ሰላም ሰላም በድጋሚ ተመልሰናል ውድ የዩቲዩብ ቻናል ቤተሰቦች እኔ መዝሙረ ዳዊት ነኝ። እንደሚታወቀው በዚህ ዩቲዩብ ቻናል የሂስትሪ የ11ኛ ክፍል የሂስትሪ ኮርሶችን እየሰጠው እገኛለሁ። ቀስ እያልኩኝ ወደ ሌላ ሳብጀክቶችም እሸጋገራለሁ። ክላሶችንም እየቀየርኩኝ እመጣለሁ። ለጊዜው እስካሁን እየሰጧችሁ ያለሁት የ11ኛ ክፍል የሂስትሪ ትምህርት ነው። እንደወደዳችሁ ተስፋ አደርጋለሁ። አብዛኞቻችሁ ኮሜንት ታደርጉልኛላችሁ። በጣም አመሰግናለሁ ስለምታዳምጡኝ በጣም አመሰግናለሁ። በዚህ አጋጣሚ ግን ለዩቲዩብ ቻናሌ አዲስ የሆናችሁ ሰዎች ሰብስክራይብ በማድረግ አብሮነታችሁን እንድትገልጹልኝ በአክብሮት እጠይቃለሁ። ደግሞ ላይክ በማድረግ ቪዲዮ ብትጀምሩት ለኔ የበለጠ ያበረታታኛል ማለት ነው። የተሻለ ነገር እንድሰራ ያደርገኛል። ያቆምንበት ቦታ የዩኒት 6 ፓርት 1 እና 2 ሰርቼላችሁ ነበር ያቆምኩት። ስለ ዩኒት 6 the transaction from the medieval to the modern period ከሜዲቫል ከጥንታዊ ፔሪድ ወደ ሞደርን ወይም የተሻሻለው ፔሪድ ትራንዚሽኑ ነበር ስናይ የነበረው። ስለ ሬኔሳንስ አይተናል። 6.1 ስለሱ ይላል። 6.2 ስለ ሪፎርሜሽን ይናገራል። ቀጥሎ ዛሬ ደግሞ ስለ 6.3 the European expansion overseas ነው የምናየው ማለት ነው። ኤክስፓንድ ያደረጉት ኦቨርሲስ እንዴት ነው ወይም ኢሮፒያኖች ማለት ነው የሚለውን ነው የምናየው። አሁንም ላይክ ያላደረጋችሁ በድጋሚ ላይክ አድርጋችሁ እንድትጀምሩት፣ ሀሳብ አስተያየቶቻችሁን በኮሜንት ጻፉልኝ። የሚጨመር የሚስተካከል ሀሳብ ካለ በሙሉ አስተካክላለሁ። ኮሜንታችሁን ያለው ሪፕላይ አደርግላችኋለሁ። ቀጥታ አሁን ወደ ትምህርታችን እንግባ። ይሄኛው ፖይንት ወይም ዛሬ የምነጋገርበት ፖይንት ኢሮፒያኖች ኦቨርሲስ ባደረጉት ወይም በጉዟቸው ጊዜ ላይ ምን ተፈጠረ ምናምን በጉዟቸው ላይ ምን ተፈጠረ፣ ኮሎኒያል ሪቨለንስ ኤንድ ዋርስ እናያለን። ደ ኮሜርሻል ሪቮሉሽን ኤንድ ኢፌክት ኦፍ ደ ወርልድ ትሬድ እናያለን። ኔግሮስ ኢን አፍሪካ ትራንስፖርትድ ቱ ደ ኒው ወርልድ ምናምን የሚባሉ ሀሳቦችን እናያለን ማለት ነው። የመጀመሪያው ፋክተርስ ኢንካሬጂንግ ኦቨርሲስ ቮይግስ ቮይግ እንዲካሄድ ቮይግ ማለት መጀመሪያ ጉዞ ማለት ነው። ፋክተሮች ምንድናቸው ኢንካሬጅ ያደረጉት ወይም ያበረታቱት ጉዞዎች እንዲፈጠሩ ምንድናቸው ያበረታቱት? የባህር ላይ ጉዞ እንዲፈጠር ምንድነው መጀመሪያ አነሳሳቸው የሚለውን ነገር እናያለን። የመጀመሪያው the blockade of the original trade route linking Europe and the Far East by Ottoman Turkish Empire ትሬድ ሩቱ ወይም የንግድ ቦታው ዩሮፕንና ፋሪስትን ወይም ሩቅ ምስራቅን የሚያገናኘው በኦቶማን ቱርኮች በመዘጋቱ ምክንያት የመጀመሪያው ጉዞ ሊካሄድ ችሏል ማለት ነው። ይሄኛው ትሬድ ሩት ማለት ሜዲትራኒያን ትሬድ ሩት ነው ማለት ነው። the European therefore determined to find new trade routes በዚህ ምክንያት ዩሮፒያኖች አዲስ የሆነ ትሬድ ሩት ለመፈለግ ቆረጡ ማለት ነው። እሺ the invention of new navigation instruments ኢንቨንት ተደረጉ the invention of new navigation instruments ወይም ማቴሪያሎች ተፈጠሩ ማለት ነው። ናቪጌሽን ማለት ያው ናቪጌት ማድረግ አቅጣጫ ማሳየት ነው። አቅጣጫ የሚያሳዩ ኢንስትሩመንቶች ተፈጠሩ ማለት ነው። the development of more ships በጣም ብዙ የሆኑ ሺፖች ወይም መርከቦች ተፈጠሩ ለባህር ተብለው የተዘጋጁ። the invention of compass quadrant astrolabes ኳድራንቶች፣ ኮምፓሶች፣ አስትሮሌብሶች ተፈጠሩ። ኮምፓስ ማለት ያው እንደምናውቀው አቅጣጫን የሚያሳይ ወይም የሚያስለየን ነገር ነው ወይም ማቴሪያል ነው የሚረዳን ነው ማለት ነው። the role of Henry the navigator of the Portugal ሮሉ የሄነሪ የፖርቹጋሉ ሰው ወይም መሪ የነበረው ሄነሪ የሚባለው ሮሉ ምንድን ነበረ ወይም ሚናው ምንድን ነበር የሚለውን በመቀጠል እናያለን ማለት ነው። የመጀመሪያው he devoted to train and equip explorers ጥናት አደረገ እና ሰዎች ትሬን ማድረግ ወይም ማሰልጠን ጀመረ ማለት ነው። he organized sea captains ማፕ ሜከርስ ኤንድ ማቴማቲሻን ኤንድ አስትሮኖመርስ ፎር ናቪጌሽን ኦርጋናይዝ አደረገ ወይም ማሰባሰበ የሲ ካፒቴኖች የመርከብ ካፒቴኖች የባህር ካፒቴኖችን ማፕ ሜከርስ ማለት ማፕ የሚያዘጋጁ ወይም ካርታ አዘጋጆችን ማቴማቲክሻን የማትስ እውቀት ያላቸው ሊቆችን እና አስትሮኖመሮችን ለናቪጌሽኑ ኦርጋናይዝ አደረገ ማለት ነው። ቀጥሎ he collected maps records of voyages and navigation instruments ከዛ በኋላ ማፖችን ሰበሰበ። የጉዞ ስለ ጉዞ ከዚህ በፊት የነበሩ የጉዞ ሂደቶችን ሰበሰበ፣ ሪከርድ አደረገ ማለት ነው። ናቪጌሽን ኢንስትሩመንቶችንም አሰባሰበ ማለት ነው። he studied how to build a better ships
ተማረ ማለት ነው። የተሻለ መርከብ እንዴት መስራት እንዳለበት አጠና። የተሻለ መርከብ እንዴት መስራት እንዳለበት ለጉዞ አጠና ማለት ነው። and then he opened ስኩሎችን ወይም ትምህርት ቤቶችን ከፈተ ማለት ነው። ይህንን ሁሉ ያደረገው ማን ነው? የፖርቹጋሉ ሰው ሄንሪ ነበረ ማለት ነው። እሺ almost all of the 5th and 16th century exploration were sponsored by Spain and Portugal. አብዛኛዎቹ በ15ኛው እና በ16ኛው ሴንቸሪ የነበሩት ፍለጋዎች ስፖንሰር የተደረጉት በስፔን እና በፖርቹጋል ነበረ ማለት ነው። By the mid of 15th century, the Portuguese were trying to find a way around Africa. አፍሪካን ራውንድ የሚያደርጉበት ዌይ መፈለግ ጀመሩ ማለት ነው በ15ኛው ሴንቸሪ። in the 1497 up to 98 ቫስኮ ዳ ጋማ sailed to India ከ1497 እስከ 1498 ዓመተ ምህረት ድረስ ቫስኮ ዳ ጋማ የሚባል ሰው ወደ ኢንዲያ ጉዞ ጀመረ ማለት ነው። he was the first to discover a new route to India around the African continent. በአፍሪካ ኮንቲኔንት ዙሪያ ኢንዲያ ላይ የመጀመሪያውን ሩት ያገኘው ሰው ማን ይባል ነበረ ተብለን ከተጠየቅን ማን ብለን እንመልሳለን? ቫስኮ ዳ ጋማ ነው ማለት ነው። የመጀመሪያው ሰው ነው። እሺ the Ferdinand Magellan sponsored by Spain ሲቪክም ናቪጌቲ ኦፍ ዘ ወርልድ መጀመሪያ ሁላችንም እንደምናውቀው ማጀላን ሲባል የመጀመሪያው ዓለምን የዞረው ሰው ነው ተብሎ ይታሰባል። ቫስኮ ዳ ጋማ ደግሞ የመጀመሪያው የኢንዲያን ትሬድ ሩት በአፍሪካ በኩል ያገኘው ሰው ነው፣ የመጀመሪያው ማለት ነው። ፊርዲናንድ ማጀላን ስፖንሰር የተደረገው ከየስፔናዊ ሰው ነው። ናቪጌቲ ኦፍ ዘ ወርልድ ፈጥሯል ማለት ነው። he began his voyage in 1590 at the head of 21 sailors of fleet of 5 ships በአምስት መርከቦች በመሆን 21 ሴለሮችን በመያዝ በ1519 ነበረ የመጀመሪያውን ጉዞ የጀመረው ማለት ነው። in 1521 ማጀላን was killed in Philippines Islands በፊሊፒን አይስላንድ ላይ በ1521 ዓመተ ምህረት ግን ማጀላን ተገደለ ማለት ነው። ማጀላን የተገደለ ፊሊፒንስ አይስላንድ ላይ ነው የተገደለው ማለት ነው። and then Victoria of the only survived ship with its crew completed its voyage on September 6 in 1522 ማለት ነው። የመጨረሻዎቹ ክሪዎች ወይም መርከበኞች የሱ መርከበኞች ሰርቫይቨር ጉዟቸውን የመጨረሻ ጉዟቸውን የጨረሱት በሴፕቴምበር 6 በ1522 ዓመተ ምህረት ነው ማለት ነው። በ3 ዓመታቸው ማለት ነው ከ1519 እስከ 1522 ዓመተ ምህረት ድረስ። እሺ in 1492 ክሪስቶፈር ኮሎምበስ sponsored by Spain discovered the American continent የመጀመሪያው የአሜሪካን ኮንቲኔንትን ዲስከቨርድ ያደረገው ሰው ማን ነው ካለን ክሪስቶፈር ኮሎምበስ ይባል ነበረ። በ1492 ዓመተ ምህረት ነው ለመጀመሪያ ጊዜ የአሜሪካን ኮንቲኔንትን ዲስከቨር ያደረጋት ማለት ነው። his discovery however was organized by Amerigo Vespucci hence the name of American የመጀመሪያ የሱ ዲስከቨሪ ሪኮግናይዝ የተደረገው በአሜሪኮ ቬስፑፒ ነው። hence the name of American የሚለው ነገር መጣ ማለት ነው። the result of exploration የኤክስፕሎሬሽኑ ሪዛልት ወይም ውጤት ምንድነው ካለን የመጀመሪያው new continents were discovered አዳዲስ የሆኑ ኮንቲኔንቶች ወይም አዳዲስ የሆኑ ኮንቲኔንቶች ዲስከቨር ተደረጉ ማለት ነው ወይም ተገኙ። new trade routes were discovered አዳዲስ የሆኑ የትሬድ የመገበያ የትሬድ የንግድ ሩቶች ዲስከቨር ተደረጉ ማለት ነው። the coasts of ocean and seas were known and put on the maps ኮስቶቹ ወይም ኮስት ኦፍ የኦሽኖች ኮስቶች እና ሲዎች ለታወቁና ማፕ ላይ ተጻፉ ወይም ማፕ ላይ ሬጂስተር ተደረጉ ማለት ነው። in the later year Britain, France and Dutch organized navigation ከዛ በኋላ ቀጥሎ ብሪቴን ፈረንሳይና ደቾች ናቪጌሽኖችን ኦርጋናይዝድ አደረጉ ማለት ነው። and then the newly discovered areas were conquered by Europeans አዲስ የተገኙት ወይም ዲስከቨር የተደረጉት ኤሪያዎች በኢሮፒያን ኮንኮርድ ተደርገው ነበረ ማለት ነው። እሺ the European colonial empires in Asia በኤዥያ ላይ ምን ይመስል ነበር? በኢሲያ ኮንቲኔንት ላይ ምን ይመስል ነበረ የዩሮፒያን ኤክስፓንሽን ማለት ነው ወይም ኢምፓየራቸውን እንዴት ነው ያስፋፉት? ከ16ኛው ሴንቸሪ እስከ 18ኛው ሴንቸሪ ያለውን ጊዜ የሚጠቅስ ነው ማለት ነው ይሄኛው ጊዜ። እሺ in Asia
The European powers, the Dutch, English and French established ፋክቶሪስን ዴቨሎፕ አደረጉ ማለት ነው። በኤዥያ ላይ ሶስቱ ሀገሮች ማማን ናቸው? ደች፣ እንግሊሽ እና ፍሬንች ማለት ነው። ለመጀመሪያ ጊዜ ኢስታብሊሽ አደረጉ ማለት ነው ፋክቶሪስን። እሺ ፋክቶሪስ they were places to store and exchange goods in the eastern trades። ፋክቶሪስ ፋክቶሪስ የሚባሉ ቦታዎች ላይ ፕሌሶች ነበሩ። ስቶር የሚያደርጉ ጥቅማቸው ምንድነው? ስቶር ያደርጉባቸዋል እና እቃዎችን ይቀያየሩባቸዋል ወይም ኤክስቼንጅ ይደራረጉባቸዋል ማለት ነው። ኢስተርን ትሬድ ላይ ነው። Europeans wanted to buy from Asia's items like spicy, cotton goods, silks and teas። ኢሮፒያኖች ከኤዥያ መግዛት የሚፈልጉት አይተሞች ምንድን ናቸው ስንል ስፓይሲስ ማለት ቅመማ ቅመሞችን፣ ኮተን ጉድስ ሚንስ የጥጥ እቃዎችን፣ ሲልክስ ሀር ማለት ነው እና ቲ ሻይ ቅጠሎችን መግዛት ይፈልጉ ነበረ ማለት ነው። they exchange them by gold or silver። የሚቀያየሩት ወይም የሚገዟቸው በምንድን ነው ካለ በጎልድ በወርቅ ወይንም በሲልቨር ነበረ ማለት ነው። እሺ in the 17th century it controlled most of the trade in the northern India and Bombay። በ17ኛው ሴንቸሪ ላይ it controlled most of the trade in ኖርዝ ኢንዲያ ኤንድ ቦምባይ እና ኖርዝ ኢንዲያን ተቆጣጠሩት ማለት ነው። ትሬዳቸውን ወይም ንግዱም ማለት ነው። ሮበርት ሲሊቭ ኮንትሮልድ ሳውዝ ኢንዲያ። ሮበርት ሲሊቭ የሚባለው ሰውዬ የትኛውን ፓርት ተቆጣጠረ? ኢንዲያን፣ የደቡባዊ ኢንዲያን ተቆጣጠረ ማለት ነው። ሂ ኦልሶ ካፕቸርድ ካልኩታ አፍተር ዘ ባትል ኦፍ ፕሌሲ ከፕሌስ ኢን 1757 ካልኩታን ኮንትሮል አደረገ ወይም ካፕቸርድ አደረገ ወይም ገዛ ማለት ነው። ከባትል ኦፍ ፕሌሲ በኋላ በ1757 የነበረ ጦርነት ነው ማለት ነው። እሺ in 1784 the British East Indian Company placed under the British government። በ1784 ላይ የብሪቲሽ ኢስት ኢንዲያ ካምፓኒዎች በብሪቲሽ ገቨርንመንት ስር ወይ በብሪቲሽ ገቨርንመንት ቁጥጥር ስር ዋሉ ማለት ነው። እሺ the French by the late of the 17th century firmly established in India። በጥብቅ ተቆጣጠሩት። በ17ኛው ሴንቸሪ ላይ ፍሬንቾች በጥብቅ ኢንዲያን ተቆጣጠሯት ማለት ነው። and then Frenchman Dupleix managed to win most of the rajas of the South India። የፈረንሳዩ ሰው የነበረው ዱፕሌክስ ማኔጅ ቱ ዊን ሞስት ኦፍ ዘ ራጃስ ኦፍ ዘ ሳውዝ ኢንዲያ ለማሸነፍ ሞክረው አሸንፈው ነበር፣ ዊን አድርገው ነበረ ማለት ነው። ራጃ የሚባሉት የሳውዝ ኢንዲያኖቹ ሰዎች ነበሩ። ዘኛ ሰር ምናምን እንደምንለው ራጃዎች ናቸው ማለት ነው። እሺ the Portuguese colonialists settled in Brazil after a Portuguese captain Cabral claimed the Brazil of the for Portugal። የፖርቹጊሱ ኮሎኒስት ሴትል እንዳደረገ ብራዚል ላይ የፖርቹጋል ካፒቴን ወደ ብራዚል ክሌምድ ቱ ዘ ብራዚል ኦፍ ዘ ፖርቹጋል ከመሆኑ በፊት ነበረ ሴትል ያደረገው ማለት ነው እዛ ቦታ ላይ። እሺ the Spanish colonial conquest in the Central and South America also firmly established። የስፓኒሽ ኮንኩዌስት ወይም ድል ማድረግ ሴንትራል መካከለኛውና ሳውዝ ኦፍ አሜሪካ ሚንስ ደቡባዊ አሜሪካ ላይ በጥብቅ ስታብሊሽ ማድረግ ወይም መስረት ጀመሩ ማለት ነው። in 1519 a Spanish Hernando Cortés commanded Spanish army and conquered ቴኖችታን ወይም ሜክሲኮ የሚባለውን ፓርት ማለት ነው and captured its king ሞንቴዙማ የሚባለውን ካፕቸር አደረገ ማለት ነው። በ1519 ዓመተ ምህረት ላይ ስፓኒሽ ሄርናንዶ ኮርቴስ የሚባለው የስፓኒሽ አርሚን ኮማንድ አደረገና ቴኖችትሊያን የሚባለው ወይም ሜክሲኮ በመባል የሚታወቀውን ቦታ ካፕቸር አደረገና ንጉሱንም ያው ሞንቴዙማ የሚባለውን ካፕቸር ተደረገ ማለት ነው። in 1533 ስፔን ካፕቸርድ ኢንካ ወይም ፔሩ የሚባለውን ቦታ በ1533
ገዛች ማለት ነው። ስፔን ማለት ነው። እሺ and then in 1539 another Spanish conqueror conquered the southern part of USA በ1519 ዓመተ ምህረት ላይ ደግሞ ሌላ የስፓኒሽ ገዢ ሳውዘርን ፓርት ኦፍ ዩኤስኤ ገዛ ማለት ነው። እሺ the Spanish Empire was ruled by Victory who was a representative of the King of Spain የስፓኒሽ ኢምፓየር ሲመራ የነበረው በቪክሮይ በሚባል ሰው ነው። ያም ሰው ምንድነው? ሪፕሬዘንታቲቭ ኦፍ the King of Spain የኪንግ ኦፍ ስፔን ሪፕሬዘንታቲቭ ወይም ተጠሪ የነበረው ሰው ነበረ ማለት ነው። The native Indians in America were mistreated by the conquerors የናቲቭ ኢንዲያኖች በአሜሪካ ውስጥ የሚኖሩ ናቲቭ ኢንዲያኖች ሚስትሪትድ ባይ ዘ ኮንኩርስ ሚስትሪትድ ማለት መጥፎ በሆነ መልኩ ሚስትሪት ተደረጉ ወይም መጥፎ በሆነ ሁኔታ ማለት ነው። they were forced to labor in mines and plantation ይገደዱ ነበረ ማይን እንዲያደርጉና ፕላንቴሽን ላይ ይገደዱ ነበረ ናቲቭ ኢንዲያኖች ማለት ነው። ኦኬ as a result of colonial rule of Europeans on the New World አዲሱ ዓለም ላይ ምን ተፈጠረ የሚለውን ስናይ the Europeans regulated the trade and brought new products to Europe ኢሮፒያኖች ተቆጣጠሩት ማለት ነው። ትሬዱን ተቆጣጠሩትና አዳዲስ ፕሮዳክቶችን ወደ ኢሮፕ ማምጣት ጀመሩ ማለት ነው። epidemic disease like smallpox claimed the life of many indigenous peoples ኤፒዴሚክ ዲዚዝ ማለት ተላላፊ በሽታዎች ማለት ነው። ልክ እንደ ስሞል ፖክስ ክሌም አደረጉ የብዙ ኢንዶጂኒየስ ፒፕሎችን ማለት ነው የሀገር ተወላጅ ሰዎችን ህይወት ክሌም አደረጉ ማለት ነው። ኦኬ the internal resistance weakened and helped the colonizers to fully occupy in American የኢንተርናል የውስጣዊ ሬዚስታንስ ተዳከመ ማለት ነው። ከዛ ይሄኛው ምኖች ረዳቸው ማለት ነው ኮሎናይዘሮች ወይም ገዢዎችን አሜሪካ ላይ ፉሊ ኦኪፓይ እንዲሆኑ ረዳቸው ማለት ነው። እሺ the sense of self awareness was eroded የራስ መተማመን ስሜት በዛን ጊዜ በጣም ኢሮድድ ተደርጎ ነበረ። that means eroded ማለት ተሸርሽሮ ነበረ ማለት ነው። እሺ ሆላንድ through her Dutch West Indians Company ይሄኛው ነገር ፋውንድ የተደረገው በ1621 ዓመተ ምህረት ነው ማለት ነው። የዌስት ኢንዲያን ካምፓኒ ሆላንዶች በደች ምክንያት ያገኙ ማለት ነው። in 1624 the company colonized New Netherland, New York and New Jersey በይሄኛው ካምፓኒ ሆላንድ ዌስት ኢንዲያን ካምፓኒ የሚባለው ኮሎናይዝ አደረገ በ1624 ላይ አዲስ የሆነ ኒው ኔዘርላንድን ኮሎናይዝ አደረገ ኒውዮርክን ኮሎናይዝ አደረገ ኒው ጀርዚንም ኮሎናይዝ አደረገ ማለት ነው። ኦኬ in 1626 the Dutch brought ማንሃታን አይዝላንድ from the Indians በ1626 ዓመተ ምህረት ላይ ደቾች ማንሃታን አይዝላንድን ገዙ ማለት ነው። ከኢንዲያዎች ገዙ ማለት ነው። ገዙ ማለት ነው። in 1625 they established New Amsterdam or New York City አምስተርዳም የሚባለውን ስታብሊሽ አደረጉ በ1625 ዓመተ ምህረት ማለት ነው። አምስተርዳም ደግሞ የሚባለው ያው ኒውዮርክ ሲቲ ነው እንደሚታወቀው ማለት ነው። between 1652 up to 1674 Netherlands fought a naval war against British through failed the Dutch took over surname from the English but the English gained the New Netherland ከ1652 እስከ 1674 በነበረበት ጊዜ ኔዘርላንዶች ናቫል ዋር ተዋጉ ማለት ነው ከብሪቲሾች ጋር ግን ፌልድ ቱ ዳሽ ቱክ the control of the surname from the English ከእንግሊሽ surname ገዛች and but the English gained the New Netherland ከዛ ግን እንግሊሾች አዲሱን የሆነ ኔዘርላንድን ጌን አደረጉ ማለት ነው። እሺ the French fur traders played a leading role in exploitation of North American የፍሬንች ፉር ትሬደሮች ዋናውን የሆነ ሚና ይጫወቱ ነበረ ኤክስፕሎሬሽን ኦፍ ኖርዝ አሜሪካ ላይ ማለት ነው። እሺ a French explorer Champlain founded the city of ኪውቢክ የሚባለውን ሲቲ ፋውንድ አደረገ አስ ትሬዲንግ ፖስት ማለት ነው። ኢን 1608 በ1608 ዓመተ ምህረት ላይ ነው ፋውንድ ያደረገው። the French had settlements trading posts forts from the Quebec to the Gulf of Mexico እንደሚታወቀው ኪውቢክ የሚባለው ኦር ካናዳ ማለት ነው። ሌላኛው ካናዳ ነው ማለት ነው።
The French also had some islands in Western Indies. ፍሬንቾችም ሌላ አይስላንድ ነበራቸው ዌስተርን ኢንዲስ ላይ ማለት ነው። The first permanent English settlement in the North Africa was founded by the James founded at Jamestown in Virginia in 1607 when Plymouth and Massachusetts followed. የመጀመሪያው permanent English settlement ኖርዝ አሜሪካ ላይ የተገኘው በጀምስ ነበረ ማለት ነው። ኢን ዘ ታውን ኦፍ ቨርጂኒያ በሚባለው ጊዜ ላይ ቦታ ላይ ወይም ከተማ ላይ ማለት ነው በ1607 ላይ ነው ማለት ነው። ቀጥሎ ወደ ፕሌማውዝ እና ማሳቹሴትስ የሚባለው ላይ ፍሎድ አደረጉ ማለት ነው። እሺ The English colonies in the North America were grouped as የእንግሊሽ ኮሎኒዎች በኖርዝ አሜሪካ ላይ ግሩፕ የሚደረጉት መጀመሪያ the North of New England colonies ይባላሉ። ሁለተኛው the Middle colonies ይባላሉ። ሶስተኛው the South colonies the North of New England colonies the Middle colonies እና the Southern colonies ይባላሉ ማለት ነው። There were three major types of American colonies ሶስት ሜጀር የአሜሪካን ኮሎኒስ ነበሩ። የመጀመሪያዎቹ ሮያል ይባላሉ። ሮያል they were under the direct control of the king የሮያሎች በቃ ዋና ኮንትሮላቸው ወይም ግንኙነታቸው ከንጉሱ ጋር ነበረ ማለት ነው። ሁለተኛው ደግሞ ፕሮፕሪተሪ ይባላል that means controlled by the prominent individuals under the grand king of በንጉሱ ትእዛዝ መሰረት በሰዎች በኢንዲቪጁዋሎች ነበር የሚመራው የነበረው ወይም ኮንትሮል የተቆጣጠሩት ሰዎች ነበሩ ማለት ነው። ሶስተኛው ኮርፖሬት ይባላል። ኮርፖሬት is operated under the charter obtained from the king by the company stockholder ኮርፖሬት የሚባለው ኦፕሬትድ የሚደረገው በህገ መንግስቱ ስር ነበረ ማለት ነው። ከንጉሱ ከተሰጠ ካምፓኒ ስቶክሆልደር ስር በህገ መንግስቱ ነበረ የሚተዳደሩት ማለት ነው። ኦፕሬት ያደረጉት ማለት ነው። I'm sorry እሺ The Spanish and Portuguese in America and British colonies in North America were settlement colonies የስፓኒሽ እና ፖርቹጋል አሜሪካ ላይ ስፓኒሽ ፖርቹጊስ እና ብሪቲሽ ኮሎኒስ ኢን ኖርዝ አሜሪካ ላይ ሴትልመንት ኮሎኒስ ተብሎ ይባሉ ነበር። The large number of Europeans settled and lived there permanently ሴትልመንት ኮሎኒስ ላይ ብዙ የሆኑ ኢሮፒያኖች ሴትል አድርገው ወይም ሰፍረው ይኖሩ ነበረ ማለት ነው በቋሚነት እዛ ቦታ ላይ። The original indigenous people reduced greatly የኦሪጂናል የሀገሪቷ ዋና ተወላጆች ፖፑሌሽናቸው እየቀነሰ ነበረ ሲመጣ የነበረው። In Brazil, Caribbean islands and parts of Northern America, plantation colonies were established. በብራዚል ካሪቢያን አይዝላንድ ላይ ፓርት ኦፍ ኖርዝ አሜሪካ ማለት ነው ፕላንቴሽን ኮሎኒዎች ኢስታብሊሽ ተደርገው ወይም ፎርም ተደርገው ነበረ ማለት ነው። Some French peoples were settled in North America, but Huguenots were not allowed to go. አንዳንድ የሆኑ የፍሬንች ፒፕሎች ሴትል አድርገው ነበር ኖርዝ አሜሪካ ላይ ግን ሁግኖትስ የሚባሉት አላውድ አልተደረጉም ወይም አልተፈቀደላቸውም ነበር እዛ ቦታ ላይ እንዲሄዱ ማለት ነው። እሺ Christianity and Western ideas were spread to the new world. ክርስትናና አዳዲስ የሆኑ የዌስተርን አይዲያዎች ወደ ዓለም ተሰራጩ ማለት ነው። The economic policy followed by the most European colonies countries were mercantism. የኢኮኖሚክ ፖሊሲያቸው አብዛኞቹ የዩሮፒያን ኮሎኒያሎች ሲከተሉት የነበረው መርቻንቲዝምን ነበረ ማለት ነው። እሺ merchantists power wanted colonies for different reasons. መርቻንቲስት ፓወሮች ኮሎኒስን ለተለያዩ ሪዝኖች ነበር የሚፈልጓቸው ማለት ነው። የመጀመሪያው ወይም የሚገዙ ሀገሮች የሚፈልጉባቸው ምክንያቶች አላቸው። የመጀመሪያው ምክንያታቸው to get raw materials and slaves ነው። ዋናው ምክንያት የመጀመሪያው ምክንያታቸው ምንድነው? ጥሬ እቃዎችን ለማግኘትና ስሌቮችን ወይም ባሪያዎችን ጌን ለማድረግ ነበረ። ሁለተኛው they were potential markets for their finished products and colonies were not allowed to produce. ሌላኛው ምንድነው? they were potential marketers for their finished products and colonizers were not allowed to produce. የተገዙ ወይም ቀኞች አይፈቀድላቸውም ነበረ ፕሮዲዩስ ለማድረግ። እሺ their ports enabled the colonial masters to control waterways. ለፖርቶቻቸውን ኮሎኒያል ማስተሮቹ ኮንትሮል ኦፍ ዋተርዌይስ ወይም የውሃ ቦታዎችን ለመቆጣጠር የሚፈልጉ ነበረ ማለት ነው። ይሄ እነዚህ ሶስት አላማዎች ይዘው ነበር የተነሱት። ኮሎኒያል ሪቨልስ ኤንድ ወርስ የቅኝ ገዢዎች ፉክክር እና ጦርነት የሚለውን ሀሳብ እናያለን ማለት ነው። እሺ
In the middle of 16th century, Spain and Portugal conflicted in the Philippines by the Treaty of Tordesillas. A line of demarcation was established and separated Spanish position with the Portuguese. በ16ኛው ሴንቸሪ ላይ ስፔን እና ፖርቹጋል ኮንፍሊክት ፈጠሩ። ማነው ፊሊፒን ላይ ኮንፍሊክት ፈጠሩ ወይም ጸብ ተፈጠረ ማለት ነው። by the treaty of ቶርዲሲላስ ማለት ነው። በቶርዲሲላስ ስምምነት ምክንያት ጸብ ፈጠሩ ወይም ኮንፍሊክት ተፈጠረ ማለት ነው። the line of demarcation was established and separated. the line of ይሄ የድንበር ወሰን ተፈጠረ። ይሄ በድንበር ወሰኑ ምክንያት ማለት ነው ስፓኒሽን ከፖርቹጊሽ የሚለይበት የድንበር ወሰን ነው ያኛው ቶርሲላስ ትሪቲ የሚባለው። በዚህኛው ምክንያት ጸብ ተፈጠረ ማለት ነው። after 1571 Spain ruled over Philippines from a capital Manila. ከ1571 በኋላ ስፔን ፊሊፒንስን መሩ ማለት ነው። ከማኒላ ከካፒታላቸው ማኒላ በመነሳት ማለት ነው። በዛ ላይ ስፔን ሩልድ ፎር 300 years ስፔን ለ300 ዓመታት ገዝታ ነበረ ማለት ነው። during 1600s the Dutch and English dominated the Asian trade. በ1600 ላይ ደቾች እና እንግሊዞች የኤዥያን ትሬድ ዶሚኔት አደረጉ ማለት ነው። the Dutch controlled the Dutch East Indias ወይም ኢንዶኔዥያ የሚባለው ደቾች ኢስት ኢንዲያንን ወይም ኢንዶኔዥያንን ኮንትሮል አደረጉ ተቆጣጠሩ ማለት ነው። እንግሊሽ ቱ ኮንትሮል ኦፍ ኢንዲያ እንግሊሽ ደግሞ ሙሉ ኢንዲያዋን ኮንትሮል አደረገች ማለት ነው። in their attempt to colonize the new world Britain and France fought frequently. አዲሷን ዓለም ወይም አዲሷን ወርልድ ኮሎናይዝ ለማድረግ ባደረጉት ሙከራ ብሪቴን እና ፈረንሳይ በተደጋጋሚ የጣሉ ነበረ ማለት ነው። ጦርነታቸው 4 የሆኑ ጦርነቶች አሉ። እስኪ የመጀመሪያው ጦርነት ምን ይባላል? the king williams war ይባላል ማለት ነው። ይሄኛው the war of league of አንገስበርግ የሚባለው ነው። የተዋጉትም ከ1689 እስከ 1697 ወይም from 1689 up to 1697 ነበረ ማለት ነው። የመጀመሪያው ጦርነት the king williams war ይባላል። the next one is the queen anne war ይባላል። the queen anne's war ይባላል። the war of በዚህ ጊዜ ስፔን ነበረች ሰክሰሽን ያደረገችው ማለት ነው። ቀጥሎ ደግሞ ሶስተኛ ዋር the king george's war ይባላል። ይሄኛው the war of australian succession በዚህ ጊዜ ላይ አውስትራሊያን ነበረች ሰክሰስ ያደረገችው ወይም ሰክሰሽኑ የአውስትራሊያን ነበረ ማለት ነው። ከ1744 እስከ 1748 ነው። አም ሶሪ የኩዊን አን ዋርን ዓመተ ምህረት ሳልነግራችሁ ከ1744 እስከ 1748 ዓመተ ምህረት ነበር የተዋጉት የኩዊን አን ጦርነት። ሁለተኛው ደግሞ the king george's war የሚባለውን ጦርነት እዚህ ላይ አውስትራሊያን ሰክሴሽን ነበረች። ከ1744 እስከ 1748 ነው። ይሄም ተመሳሳይ ነው ቁጥራቸው ማለት ነው። ሌላኛው ጦርነት the French and Indian war ይባላል። ይሄኛው ደግሞ the 7 years ነው። የ7 ዓመቱ ጦርነት ነው። ከ1754 እስከ 1763 ዓመተ ምህረት ነው። began in America and ended in Europe። ይሄኛው ጦርነት የተጀመረው አሜሪካን ውስጥ ነው። ያለቀው ደግሞ ዩሮፕ ውስጥ ወይም አውሮፓ ውስጥ ነው ማለት ነው። as a result the English expelled the French from the mainland of America። በመጨረሻም እንግሊዞች ፈረንሳዮችን ከሜንላንድ አሜሪካን አባረሯቸው ወይም ኤክስፔል አደረጓቸው ማለት ነው። እሺ the commercial revolution and its effect on the world trade የኮሜርሻል የንግድ ለውጥ እና የዓለም ላይ ያመጣው ኢፌክቱ ወይም ኢፌክቱ ማለት ነው ያሳደረው ተጽዕኖ ማለት ነው። እሺ a world system what is a world system ስንባል world system ምንድነው ካልን a world system is an area where different cultures are related through commercial and other interaction world system ኤሪያ ነበረ የተለያዩ ካልቸሮች በኮሜርሻል እና በተለያዩ አዘር ምክንያቶች የሚገናኙበት ቦታ ነበረ ወርልድ ሲስተም ማለት ነው። ሁለት አይነት ወርልድ ሲስተሞች አሉ። the Atlantic Ocean World System እና the Indian Ocean World System ይባላል ማለት ነው። ሁለት አይነት ወርልድ ሲስተሞች አሉ። concerning Atlantic Ocean World System there are two distinct but related world systems በአትላንቲክ ኦሽን ወርልድ ሲስተም ላይ ሁለት የሆኑ ወርልድ ሲስተሞች ነበሩ። ሁለት ጉልህ የሆኑ ወርልድ ሲስተሞች ነበሩ ግን ተመሳሳይ ወይም የተገናኙ የወርልድ ሲስተሞች ነበሩ። የመጀመሪያው the North Atlantic System ይባላል።
ይሄኛው ኢንክሉድ የሚያደርገው ዌስተርን ዩሮፕን፣ ራሽያን፣ ባልቲክን፣ ሳንዲናቪያን እና አደር ፊሽንግ ኤሪያስ ላይክ ካናዳን፣ ኖርዘርን ስቴት ኦፍ ዩኤስኤን ኢንክሉድ ያደርግ ነበር ወይም ያካትት ነበረ ማለት ነው። the main products are timber, fish and fur ሜን ፕሮዳክቶች ወይም ዋና ዋና ፕሮዳክቶች የነበሩት ቲምበሮች ነበሩ፣ ፊሾች ነበሩ እና ፉር ነበረ ማለት ነው። the English, French and the Dutch colonies supplied the products የእንግሊሽ የፍሬንች እና የደች ኮሎኒዎች ፕሮዳክቶችን ሰፕላይ ያደርጉ ነበረ ማለት ነው። conflicts between the Dutch and the French and the English intensified ከዛ በኋላ እንግሊሾች፣ ፈረንሳዮች እና ደቾች እነዚህን ፕሮዳክቶችም ያቀርቡ ነበረ ማለት ነው። ከዛ በኋላ ኮንፍሊክትስ ቢትዊን ዘ ደች ኤንድ ፍሬንች ኤንድ ኢንግሊሽ ኢንተንሲፋይድ ሆነ ወይም ተፋፋመ ማለት ነው። ከዛ በኋላ ምን ተፈጠረ የሚለውን ስናይ ሁለተኛውን ደግሞ ሳውዝ አትላንቲክ ሲስተም ይባላል። ሁለተኛው ሳውዝ አትላንቲክ ሲስተም ነው። ኢት ኢንክሉድድ ስፓኒሽ ኮሎኒስ ኦፍ ብራዚል የስፔኒሽ ተገዢ የሆነችውን ብራዚልም ኮንቴን ያደርግ ነበረ። ሹገር ፕሮዲውሲንግ አይስላንድ ኦፍ ካሪቢያን የካሪቢያንንም ቦታ ኢንክሉድ ያደርግ ነበረ። ዌስት አፍሪካ ኤንድ ሳውዘርን ኮሎኒስ ኦፍ አሜሪካንም ኢንክሉድ ያደርግ ነበረ ማለት ነው። እዚህ ላይ ሜን ፕሮዳክት የነበሩት ሲልቨር፣ ሹጋር፣ ቶባኮ እና አፍሪካን ስሌቭስ ኤንድ ኮትንስ ነበሩ። የመጀመሪያ ይሄ ሜን ፕሮዳክቶች ወይም ዋና ዋና ፕሮዳክቶች የሚባሉት። The plantation system constitutes the main form of agricultural products using African states. ፕላንቴሽን ሲስተሞቹ ሜን ፎርም ኦፍ አግሪካልቸራል ፕሮዳክቶች ነበሩ። ያኛው የአፍሪካን ባሪያዎች በመጠቀም ማለት ነው። ያው የአፍሪካን ሰዎች በቃ እንደ ሰው አያቸውም ነበረ። እኛን አፍሪካኖች እንደ ሰው አያዩንም ነበረ። በቃ የሆነ እንደ እንስሳ ራሱ ክብር አለው። በቃ ጉልበታችንን ይበዘብዙ ነበረ። እንደ እቃ እንሸጥ ነበረ። እየታፈሱ መግባት ነው። ብቻ ብዙ ነገር ነበር። የሚያስጠላ ጊዜ ነበር። እሺ ሁለተኛው የኢንዲያን ኦሽን ወርልድ ሲስተም ነው። የመጀመሪያው የአትላንቲክን አይተናል። ሁለተኛው የኢንዲያን ኦሽን ወርልድ ሲስተም ነው። ብሪቴን ትሩ ሀር ኢስት ኢንዲያን ካምፓኒ ዶሚኔትድ ዲስ ወርልድ። ብሪቴን በኢስት ኢንዲያን ካምፓኒ በመጠቀም ይሄኛውን ወርልድ ሲስተም ዶሚኔት ታደርግ ነበረ። the trade was primarily in spices, silk and other luxury goodsዎችን ይይዙ ነበር። ቅመማ ቅመም፣ ሀር እና ሌሎች ውድ የሆኑ እቃዎችን ይይዙ ነበረ። ትሬዱ ማለት ነው። the Indian Ocean World System led to the emergence of Britain as a dominant power in economy and politics. የኢንዲያን ኦሽን ወርልድ ሲስተም ብሪቴንን ዋና የኢኮኖሚክስ እና የፖለቲክስ ፓወር እንዲኖራት አደረገ ማለት ነው። የኢንዲያን ወርልድ ሲስተም ኦሽን ወርልድ ሲስተም። እሺ the discovery of the new route አዲስ discovery of new routes ended the monopoly and enjoyed by Italians. ይሄ አዲሱ ትሬድ ሩት መመስረቱ ጣሊያኖችና ጣሊያኖች ጎበኛና ቬንስ ፍሎረንስ ሞኖፖሊ ማለት ለብቻቸው የሚገዙት ነው። ኢንጆይ የሚያደርጉትን ነገር ኢንድ እንዲያደርጉ ወይም እንዲያልቅ አድርጎታል ማለት ነው። ትሬድ ሽፍተር ቱ ሎንደን፣ አምስተርዳም፣ ብሪስቶል ኤንድ አንትወርፕ ትሬድ ሽፍት አደረገ ወደ ለንደን፣ ወደ አምስተርዳም እና ወደ ብሪስቶል እና ወደ አንትወርፕ ሽፍት አደረገ ማለት ነው። ይሄ ዲስከቨሪ ኦፍ ዘ ኒው ትሬድ ሩት አዲስ ትሬድ ሩት መፈጠሩ ይሄንን ነገር አመጣ ማለት ነው። the amount of world trade rapidly increased የወርልድ ትሬድ አማውንት እየጨመረ መጣ ማለት ነው። ዩሮፒያን መርቻንትስ grew rich የዩሮፒያን የመርቻንቶች አደጉ ወይም ሪች ሆኑ። the Italians were the first European bankers ጣሊያኖች የመጀመሪያዎቹ የዩሮፒያን ባንከሮች ነበሩ። in the 17th century ኢንሹራንስ ካምፓኒስ ኢመርጅድ በ17ኛው ሴንቸሪ የኢንሹራንስ ወይም የደህንነት ካምፓኒዎች ኢመርጅ አደረጉ ወይም መጡ ማለት ነው። ጆይንት ስቶክ ካምፓኒ ግሪው ሼር ሆልዲንግ ሲስተም ዴቨሎፕድ የሼር ሆልዲንግ ሲስተም ወይም ይሄ የመጋራ ሆልዲንግ ሲስተም የሚባለው ዴቨሎፕ እያደረገ መጡ ማለት ነው። የመጨረሻው ርዕስ ወይም ሀሳብ የኔግሮስ ኢን አፍሪካ ትራንስፖርትድ ቱ ኒው ወርልድ እንዴት ኔግሮች ወደ አፍሪካ የአፍሪካ ኔግሮች ወደ ኒው ወርልድ ትራንስፖርት ተደረጉ የሚለውን ነው። ኔግሮስ ነበረ የሚባሉት ምንባለው
The Atlantic slave trade was developed after Europeans began exploiting and establishing trade posts on the Atlantic coast of the Africa in the 15th century. የአትላንቲክ ስሌቭ ትሬድ ዴቨሎፕ ያደረገው ዩሮፒያንስ ወደ አትላንቲክ ኮስት ኦፍ አፍሪካ በ15ኛው በመካከለኛው 15ኛው ሴንቸሪ በመነሳታቸው ነው ማለት ነው። the first trader were Portuguese, British and French የመጀመሪያዎቹ ትሬደር ወይም ነጋዴዎች የነበሩት ፖርቹጋሎች፣ ብሪቲሾች እና ፈረንሳዮች ነበሩ ማለት ነው። the growth of plantation agriculture in America increased the demand for the African labor የአሜሪካኖች ፕላንቴሽናቸው ምናምን መጨመሩ ለአፍሪካን ሌበር ወይም ለአፍሪካ ባሪያዎች ያላቸው ፍላጎት እንዲጨምር አደረገ ማለት ነው። ሹገር፣ ቶባኮ፣ ራይዝ፣ ኢንዲጎ ኤንድ ኮተን ዌር ዘ ሜን ፕሮዳክት ኦፍ ፕላንቴሽን የመጀመሪያው ሜን ፕሮዳክት ኦፍ ፕላንቴሽን የሚባሉት ይሄ እነዚህ ስኳር፣ ሲጋራ፣ ሩዝ ምናምን የሚባሉት ነገሮች ነበሩ። ፖለቲካል ኤንድ ኮሜርሻል ኢላይት ሜምበር ኦፍ ዘ ሩሊንግ ሰርክልስ ኦፍ አፍሪካንስ ዌር ቤኔፊትድ ፍሮም ዘ ትሬድ ፖለቲካል ኦር ኮሜርሻል ኢላይት ሜምበርስ የፖለቲካል እና ኮሜርሻል ኢላይት ሜምበር ኦፍ የነበሩት ሩሊንግ ሰርክል ኦፍ አሜሪካን የነበሩት ከትሬዱ ተጠቃሚ የሆኑ ነበረ ማለት ነው። the Africans who were slaved were mostly prisoners captives of the war and slave trades የአፍሪካን ባሪያዎች የነበሩት አብዛኛው ጊዜ ፕሪዝነርስ ካፕቲቭ ነበሩ። ምን ማለት ነው? ይሄ እስረኛ ምርኮኞች ነበሩ ማለት ነው። እንደፈለጉ የትም መሄድ አይችሉም። በቃ ታስረው ነበር ሲሰሩ የነበረው ማለት ነው። ይህንንም የበለጠ ለማየት ይሄ ኩንታ ኩንቴ የሚለውን ፊልም አብዛኞቻችን በልጅነታችን ጊዜ አይተነዋል። ኩንታ ኩንቴ የሚለው ፊልም የበለጠ ያስረዳል ወይም ያሳውቃል ማለት ነው። about 30 million slaves from West and Central Africa shipped to Americans ወደ 13 ሚሊዮን የሚሆኑ ባሪያዎች ከዌስት እና ከሴንትራል አፍሪካ ወደ አሜሪካ ሺፕ ተደርገው ነበረ ወይም እንደ እቃ ያው ታሽገው ይላኩ ነበረ ማለት ነው። ኤክስፖርት ይደረጉ ነበር ባሪያዎችም ተብሎ